ሳምንት የነበራቸው ወገኖቼ እንደምታስታውሱት የጀመርነው ትምህርት አለ። ይህ ትምህርት በተለይ በአብይ ርዕስነት ቤተክርስቲያን የሚል ቤተክርስቲያን በዚህ ርዕስ ደግሞ ባለፈው ሳምንት አንድ ነገር ተመለከትን። ይህ ደግሞ ቤተክርስቲያን ማነች ወይ ደግሞ ቤተክርስቲያንና ማንነቷን ለመመልከት ሞከርን። ባለፈው ሳምንት ሶስት ነገሮችን በዋናነት ደግሞ አነሳን። በዚህ ውስጥ ቤተክርስቲያንና ማንነቷ፣ ከዚህ በተጨማሪ ደግሞ ቤተክርስቲያንና ባለቤትነቷ፣ በሶስተኛ ደረጃ ደግሞ ቤተክርስቲያንና ዕጣ ፈንታዋ ምንድን ነው ብለን አብረን ተማርን። በመጨረሻም ደግሞ ይህ የተማርነው እውነት በእኛ ህይወት ላይ ያለው እንድምታ ምንድን ነው፣ ለእኛ ያለው ፋይዳ ዛሬ አሁን ባለንበት ህይወት ምንድን ነው ብለን በተለይ ሶስት ዋና ጉዳዮችን አነሳ። በዚህ አይነት መልኩ ነው ትምህርታችንን ያከናወነው ማለት ነው። ዛሬም ትምህርታችንን እንቀጥላለን። አብይ ርዕሳችን ቤተክርስቲያን የሚለው፣ የዛሬው ደግሞ ንዑስ ርዕሳችን ወይ ደግሞ በዛሬው ዕለት የምናነሳው አብይ ጉዳይ ወይ ደግሞ ቤተክርስቲያንን በተመለከተ የምንነጋገርበት ይላል ቤተክርስቲያንና ተልእኮዋ ይላል። ቤተክርስቲያንና ተልእኮዋ። ክብር ለጌታ ይሁን። ቤተክርስቲያንና ተልእኮዋ በማቴዎስ ወንጌል ምዕራፍ 16 ቁጥር 18ን አብረን እናነብና ከዛም በኋላ ወደ ትምህርታችን እንሄዳለን። ማቴዎስ ወንጌል ምዕራፍ 16 ቁጥር 18 እንደዚህ ይላል፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ማለት ላይ ቤተክርስቲያንን እሰራለሁ፣ የገሃነም ደጆችም ምን አያደርጓትም? አይችሏትም። የገሃነም ደጆችም አይችሏትም። ጌታ ይመስገን። በአንድነት እንጸልይ። አባት ሆይ ስም የተባረከ ይሁን። ለዚህ ቀን ያበቃን አንተ ነህ። ይህን ደግሞ ያደረግከው የስምህ ክብር ይመሰገን ዘንድ ነው። እናመሰግናለን። ክብር ላንተ እናመጣለን። በፊትህ ተገኝተን እንድናመልክህ፣ ስምህን እንድንጠራ፣ ከፍ ከፍ እንድናደርግህ፣ እንድናከብር ዕድል የሰጠን አምላክ ስምህ የተባረከ ይሁን። እግዚአብሔር በእኛ ብቃት በእኛ በርታትና ጥንቃቄ ለዚህ አልበቃንም። በአንተ ጥበቃ በአንተ ከለላ ለዚህ ደርሰናል። እናከብረሃለን። የረዳኸኝን እግዚአብሔርን አመሰግናለሁ ይላል ቃል። ምስጋና ለአንተ ይድረስ። ዛሬ በዚህ ተገኝተናል። ጌታ ሆይ በቃል እንድታስተምረን እንጠይቅሃለን። በጌታ በኢየሱስ ስም ቃልህን ወደኛ ላክ። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸው ሁሉ አዳናቸው ተብሎ እንደተጻፈ ቃልህ ወደኛ ይድረስ። አንተ ምከረን። ፈቃድህ በሰማይ የሆነችው እንዲሁ በምድር በእኛ መካከል በቃል አማካኝነት ትገለጥ። ስለ ስምህን ከፍ በል። እኔም ደግሞ እንዳስተምር አንደበቴን በመክፈት ቃልን ይሰጠኝ ዘንድ ስለኔ ለምኑ ብሎ ጳውሎስ እንደጠየቀ ሐዋርያው ጳውሎስ እኔም ጌታ ሆይ አንደበቴን በመክፈት ቃል እንድትሰጠኝ ጠይቃለሁ። ክብር ለአንተ ይሁን በጌታ በኢየሱስ ስም አሜን። አንድ ሰው ወደ አንድ ከተማ ጉዞ ያደርጋል። እዚያ ከተማ ሲደርስ አንድ የተመለከተው ነገር ያስደንቀዋል። በተለይ ደግሞ በዚያ ከተማ ውስጥ ወደዛ ከተማ ለመድረስ ጫካዎችን እያለፈ መሄድ ነበረበት። ታዲያ በጫካ ውስጥ ያሉ ትልልቅ ዛፎች ላይ አንድ ነገር ይመለከታል። በዛፎቹ ግንድ ላይ ምን ተደርጓል? ምልክት ወይ ደግሞ ዓላማ ተደርጎባቸዋል። እነዚያ ምልክቶች ደግሞ የምንድን ናቸው? የኢላማ ተኳሽ ምልክቶች ናቸው። ብዙ ዛፎች ተከበው ይመለከታል። እነዚያ ዛፎች ደግሞ በተለይ የተከበበባቸው ቦታ መካከሉ ላይ ምን ያህል ጥይት የገባበትን ቀዳዳ ይመለከታል። ይህ ሰው በጣም ይደነቃል። የዚህ ከተማ ሰዎች አልሞ ተኳሽ መሆን አለባቸው ይላል። ስለዚህ ከተማ ውስጥ ገብቶ ይጠይቃል። በከተማችሁ ባለ ጫካ ውስጥ እነዚያን ኢላማዎች የመታ ሰው ማን ነው ብሎ ይጠይቃል።
አንድ ሰው አለ እዛ ጫካ የሚተኩስ እሱ መሆን አለበት ይሉታል። ያንን ሰው ማግኘት አለብኝ ይላል። ከዛም በኋላ ያንን ሰው ያገኛል። ያንን ሰው ይጠይቀዋል። መቼም እንደዚህ ኢላማ አነጣጥራ ተኳሽ ሆንከው ከልጅነት ተኩስ ብትማር ነው ይላል። ሰውየው ዘና ብሎ እንደሱ አይደለም ማለት ቀላል ነው እኮ ይላል። እንዴት ነው ቀላል ይላል? ምንድነው ማድረገው ይላል። በመጀመሪያ ደረጃ ተኩሳለሁ አለ። ከተኮስኩ በኋላ ጥይቱ የገባበትን ቦታ ሄጄ አያለሁ አለ። ከዛ እሱ ላይ አከባለሁ አለ። ቀላል እኮ ነው አለ። ወገኖቼ ተልእኮውን የማያውቅ ተቋም ሁሉም ነገር ተልእኮ ይሆናል። ቤተክርስቲያን እግዚአብሔር እንደመሰረታት ተቋም እግዚአብሔር የራሱ እንዳደረጋት አካል የተሰጣት ተልእኮ አለ። ግልጽ የሆነ ተልእኮ አለ። ታዲያ ይህ ተልእኮ በቃል እግዚአብሔር ላይ ተቀምጧል። ስለዚህ ዛሬ በሚኖረን የትምህርት ጊዜ ቤተክርስቲያንና ተልእኮን አብረን እንመለከታለን። ታዲያ ይህንን ስንመለከት ምን ያግዘናል ማለት ነው? እኛ የቤተክርስቲያን የአካሉ አባላት እንደመሆናችን መጠን ይህንን ተልእኮ እንዴት እንደምናሳካ የኛን ድርሻ በዛ ውስጥ እንመለከታለን ማለት ነው። ምክንያቱም ይህ ተልእኮ የተሳካ የሚሆነው የአካሉ ብልቶች ወይ ደግሞ የአካሉ አባላት እያንዳንዳቸው ድርሻቸውን ሲወጡ። ይህ በሚሆንበት ሰዓት ቤተክርስቲያን እንደ አካል የተሰጣትን ኃላፊነት ትወጣለች ማለት ነው። ቤተክርስቲያን ባለፈው ሳምንት እንደተመለከትነው በእግዚአብሔር መንፈስ ዳግም ተወልዳ ወደ ክርስቶስ አካል የተካተተችውን አካል ያመለክታል። ቤተክርስቲያን ብለን ስንነጋገር ይህች ነው የሚያመለክተው። ጌታ ኢየሱስ ክርስቶስ አሁን ባነበብነው የመጽሐፍ ቅዱስ ክፍል ውስጥ አብያተ ክርስቲያናትን እመሰርታለሁ አይደለም ያለው፣ ቤተክርስቲያንን እመሰርታለሁ ነው ያለው። ይህች ቤተክርስቲያን አንድ ነች። ነገር ግን ይህች ሉላ አቀፋዊት ቤተክርስቲያን ወይ ደግሞ ይህች ዓለም አቀፋዊት ቤተክርስቲያን መንፈሳዊ ማንነት ያላት ቤተክርስቲያን መገለጫ ደግሞ አላት። በእንደዚህ አይነት በአጥቢያ አብያተ ክርስቲያናት ደግሞ ትገለጣለች ማለት ነው። አንዲት ቤተክርስቲያን ግን ብዙ አጥቢያዎች ማለት ነው። ይህች ሉላ አቀፋዊት ቤተክርስቲያን በሁሉ ቦታና ዘመን ያሉትን የክርስቶስ አካል አባላትና አማኞችን ታመለክታለች። ደግሞዋለሁ፣ በሁሉ ቦታና ዘመን ያሉትን የክርስቶስ አካል አባላትና አማኞችን ታመለክታለች። ቤተክርስቲያን በአጥቢያ ደረጃ ደግሞ በአንድ ስፍራ ወይም ክልል ያሉትን የአማኞች ስብስብ ታመለክታለች። ቤተክርስቲያን ስትጀመር በተለይ ደግሞ በኢየሩሳሌም ከተማ የፍቅር ማሰሪያ ህብረትና ትብብር ነበር ያያያዛል። ኋላም በጌታ ስጦታና በህብረት በመደራጀት የክርስቶስ ኢየሱስን ወንጌል ላላመኑት ለማድረስ አስፈላጊ እንደሆነ ባመኑ ክርስቲያኖች በደንብ ተቋማዊ መዋቅር ደግሞ ያዘች ማለት ነው። ቤተክርስቲያን ሕያው አካል ነች። እሱ ብቻ አይደለም። ነገር ግን ቤተክርስቲያን በሂደት ውስጥ ደግሞ በውስጧ በተሰጧት ስጦታዎች፣ አስተዳደራዊ ስጦታዎችና አገልግሎቶች አማካኝነት ተቋማዊ መዋቅር ደግሞ ስትይዝ እንመለከታለን ማለት ነው። በቅድሚያ በኢየሩሳሌም ከተማ ብቻ አጥቢያ ቤተክርስቲያን ነበረች ስትጀመር። በክርስቶስ አካል ውስጥ ያሉ አዳዲስ አባላትን ማለትም በሌላ ስፍራና በሌላ አካባቢ ደግሞ ያሉትን ፍላጎት ለማሟላት ተጨማሪ አጥቢያ አብያተ ክርስቲያናት አስፈላጊ ሆኑ። ስለዚህ በይሁዳና በሰማርያ ወንጌል በተሰበከባቸው ስፍራዎች አብያተ ክርስቲያናት ተመሰረቱ ወይ ደግሞ ተከፈቱ። ታዲያ የማትታየዋ የምንላት መንፈሳዊ የምንላት ዓለም አቀፋዊት የምንላት ቤተክርስቲያን የሚታይ መገለጫ አለ። በተለያዩ ስፍራዎች
በተመሰረቱ አጥቢያ አብያተ ክርስቲያናት ትገለጣለች ወይ ደግሞ ታያለች ማለት ነው። ቤተክርስቲያን ወገኖቼ ሁለትም ሶስትም ሆኖ በጌታ ስም በሚሰበሰቡበት በዚያ ያለች በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ጌታ እንዳስተማረን ማለት ነው። ታዲያ የቤተክርስቲያንን ተልእኮ አጥብቀን ለመረዳት ያመቸን ዘንድ እንደዚህ እናደርጋለን። በቅድሚያ ቤተክርስቲያንና ይዘቷ በሚል ነገር የመጀመሪያውን ነጥብ እናያለን። ቤተክርስቲያንና ይዘቷ ምን ይመስላል? ምክንያቱም ይህ ይዘቷ በእውነት ተልእኮዋን እንድትፈጽም ያስችላታል ወይስ ይዘቷና ተልእኮ መሳለበሳ የገጠሙ ናቸው ወይስ ደግሞ ተቃራኒ ናቸው? እነሱን አብረን እንመለከታለን። ስለዚህ በቅድሚያ ቤተክርስቲያንና ተልእኮዋን ለመረዳት ያመቸን ዘንድ ቤተክርስቲያንና ይዘቷን እናያለን። ከዚያ ደግሞ ቤተክርስቲያንና አገልግሎቷን እንመለከታለን። ይህም ደግሞ የቤተክርስቲያንን ተልእኮ ፍንትው ብሎ ጠርቶ እንዲወጣ ያደርጋል ማለት ነው። ስለ ቤተክርስቲያንና ይዘቷ ስንመለከት በቅድሚያ ቤተክርስቲያን ምን አይነት ይዘት አላት? ሕያው አካል ነች። ቤተክርስቲያን ሕያው አካል ናት። አሁን የምናገረው ነገር ባለፈው ሳምንት የተማርነውን የመድገም ያህል ሊመስል ይችላል። ተከታተሉት። ቤተክርስቲያን ሕያው አካል ነች። እንግሊዝኛ ተናጋሪ ሀገር ውስጥ ስለምትኖሩ ደግሞ የዚህ ሀገር ሰዎች ደግሞ ሊቪንግ ኦርጋኒዝም ነች ይሏታል። ቤተክርስቲያን ሊቪንግ ኦርጋኒዝም ነች፣ ሕያው አካል ነች። ጌታ የተመሰገነ ይሁን። የሙታን ስብስብ አይደለችም ቤተክርስቲያን። ቤተክርስቲያን ሕያው አካል ነች። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ ብታዩ ይሄንን ግልጽ ያደርግላችኋል። ሕያዋን ድንጋዮች ብሎ ይጠራናል። እንደ ሕያዋን ድንጋዮች ሆናችሁ ይላል። ቤተክርስቲያን ለምንድነው ሕያው አካል የተባለችው ወይ ደግሞ ሕያው አካል ነች ያልነው? ምክንያቱም ምንጯ መለኮታዊ ስለሆነ ነው። ምንጯ አምላካዊ ስለሆነ ነው። ጌታ የተመሰገነ ይሁን። አያችሁ፣ ሰዎች አይደለም ቤተክርስቲያን የመሰረቷት። ቤተክርስቲያንን የመሰረተ የጌቶች ጌታ የነገስታት ንጉስ ነው። ፍጹም ሰው ፍጹም አምላክ የሆነ ጌታ ነው። ስለዚህ የቤተክርስቲያን ምንጯ መለኮታዊ ነው። ይህ ደግሞ ሕያው አካል እንድትሆን ያደርጋታል ማለት ነው። ቤተክርስቲያን ተወለደች እንጂ አልተደራጀችም ወገኖች። ደግሞአለሁ፣ ቤተክርስቲያን ተወለደች እንጂ አልተደራጀችም። ጌታ ሁለትም ሶስትም ሆናችሁ በተሰበሰባችሁበት አለ እንጂ ሁለትም ሶስትም ሆናችሁ በተደራጃችሁበት አላለ። ግልጽ ነገር ነው። ስለዚህ ቤተክርስቲያን የጥቃቅንና አነስተኛ ተቋም አይደለችም፣ ወይ ደግሞ በጥቃቅንና አነስተኛ በማህበር የተቋቋሙ ሰዎች ህብረት አይደለችም። ይሄ በሀገራችን አሁን የተለመደ ነው። መንግስት ከፍተኛ የሥራ ፈጠራ ሂደት ላይ ነው ያለው፣ ወጣቶች በስራ እንዲሰማሩ። አንዱ መንገድ ደግሞ ጥቃቅንና አነስተኛ ተቋማትን መመስረት ነው። ቤተክርስቲያን እንደዛ አይደለችም ወገኖቼ። እሱ ለስራ ፈላጊዎች የተዘጋጀ መዋቅር ነው። ቤተክርስቲያን የሰንበቴ ማህበርም አይደለችም ወገኖቼ። ቤተክርስቲያን እቁብም አይደለችም። ቤተክርስቲያን እድርም አይደለችም፣ ወይ ደግሞ ክበብም አይደለችም። የሰራተኞች ወይ ደግሞ የአሰሪዎች ክበብ አይደለችም ወገኖች። ቤተክርስቲያን ሕያው አካል ነች። ቤተክርስቲያን የሰው ልፋት ውጤት ሳትሆን የሰው ወደ እግዚአብሔር መንግስት ውስጥ የመወለድ ውጤት ናት። ቤተክርስቲያን የሰው ልፋት ውጤት ሳትሆን ሰዎች ወደ እግዚአብሔር መንግስት ሲወለዱ የተከሰተች ወይ ደግሞ የመጣች አካል ነች። የዳግም ልደት ወይ ደግሞ ወደ እግዚአብሔር መንግስት ውስጥ የመወለድ ውጤት ናት። ይህ ብቻ አይደለም ግን ቤተክርስቲያን እውነት ነው ሕያው አካል ነች።
በተጨማሪ ደግሞ ቤተክርስቲያን ምንድነች? ከያው አካልነቷ በተጨማሪ መንፈሳዊ ተቋምም ነች። መንፈሳዊ ተቋምም ነች። ተቋም የሚለው ቃል የትምህርት ማዕከል የሆኑ ስፍራዎችንም ለመግለጽ ይጠቀሙበታል። ግን ቤተክርስቲያን እንደዛ ነች ማለት አይደለም። ቤተክርስቲያን መንፈሳዊ ተቋም ነች። እንግዲህ ቅድም እንዳልኩት እንግሊዝኛ ተናጋሪ ሀገር ስለምንኖር ቤተክርስቲያን ሱፐርናቹራል ኦርጋናይዜሽን ነች። መለኮታዊ ድርጅታዊ የሆነ ተቋም ወይ ደግሞ ገጽታ አላት ቤተክርስቲያን። ምን ማለት ነው? አሳያችኋለሁ። ማቴዎስ 18:17 ላይ ማቴዎስ 18:17 ላይ ጌታ ምን አለ? በሁለት ያልተስማሙ ወገኖች መካከል ያለውን ችግር ለመፍታት መጀመሪያ እርስ በርስ ይነጋገራሉ። ከተሳካላቸው እሰይ፣ ካልተሳካላቸው ሁለት ወይ ሶስት ምስክር ይጥሩ። በእነሱ ፊት ደግሞ እንደገና ውቀሰው ወስደ የበደለ ሰው ሊሰማ ቢወድ ገንዘብ አድርገው አሁንም ሊሰማ ካልወደደ ለማን ንገር ይላል? ለቤተክርስቲያን ንገራት ይላል። ቤተክርስቲያን ሊሰማ ካልወደደ ደግሞ ያ ሰው እንደ ቀራጭ ይሆናል ብሎ ይናገራል። ቤተክርስቲያን አስተዳደራዊ መዋቅር አላት። ይህ ምን ያደርጋታል ማለት ነው? መንፈሳዊ ተቋም የመሆንን ይዘት ደግሞ ይሰጣታል። አንደኛ ጢሞቴዎስ 3:1-7 እናገኛለን። አስተዳደራዊ መዋቅር አላት ቤተክርስቲያን። አንደኛ ጢሞቴዎስ 3:1-7 ከነዚህ ስጦታዎች ለቤተክርስቲያን ከተሰጧት መካከል አንዱ የማስተዳደር ስጦታ ነው። የማስተዳደር ስጦታ ነው። እንደዚሁ ደግሞ ኤጲስቆጶሳትና ዲያቆናት እናገኛለን። አንደኛ ጢሞቴዎስ 3:8-13 በዚያው ቦታ ላይ ማለት ነው። አንደኛ ጢሞቴዎስ 3:8-13 ኤጲስቆጶሳትና ዲያቆናትን ደግሞ እናገኛለን። እነዚህ ቤተክርስቲያንን ለመምራት፣ ለማስተዳደር፣ ለማገልገል ደግሞ የተሰጡ ስጦታዎች ናቸው። እንደዚሁ ደግሞ ሽማግሌዎችንም እናገኛለን። በቲቶ ምዕራፍ 1:5-9 ቲቶ ምዕራፍ 1:5-9 ሽማግሌዎችን እናገኛለን። እነዚህም ደግሞ እንደዚሁ እንዲያስተዳድሩ፣ እንዲመግቡ፣ እንዲጠብቁ፣ እንዲከባከቡ ምሳሌ በመሆን እንዲመሩ የተሰጡ ናቸው። አንደኛ ቆሮንቶስ 12:28 ላይ ደግሞ ልዩ ልዩ ስጦታዎችን እንመለከታለን። ልዩ ልዩ ስጦታዎች እነዚህ ሁሉ ስጦታዎች ቤተክርስቲያን ምን አይነት ገጽታ ይሰጣታል ወይ ደግሞ ምን አይነት ይዘት እንዳላት ያሳያል? ተቋማዊ መንፈሳዊ ተቋም የመሆን መዋቅር እንዳላት ደግሞ ያሳያል ማለት ነው። ሐዋርያት ሥራ 13:1-3 ደግሞ ነቢያትና መምህራንን ታገኛላችሁ። እነዚህም ደግሞ ቤተክርስቲያንን በጥምረት ይመሩ ነበረ። በተለይ በዚያ ቦታ በአንጾኪያ የነበረችውን ቤተክርስቲያን በህብረት በጥምረት ይመሩ ነበር ነቢያትና መምህራን። ሐዋርያትና ሽማግሌዎችንም ደግሞ ታገኛላችሁ። ሐዋርያትና ሽማግሌዎች ሐዋርያት ሥራ 15:1-35 ሐዋርያት ሥራ 15:1-35 ሐዋርያትና ሽማግሌዎች። ይህች ደግሞ በኢየሩሳሌም ከተማ የነበረችው ቤተክርስቲያን በሐዋርያትና በሽማግሌዎች በአንድነት በጥምረት ትመራ ነበር። እነዚህ ሁሉ ምንን ለማመልከት ነው? ቤተክርስቲያን ሕያው አካልነት ምንም ጥያቄ የለውም። በተመሳሳይ መልኩ ደግሞ ምን አላት? በውስጧ ጌታ አገልግሎት በተሻለ መልክ እንዲሰጥና ቤተክርስቲያን በተሻለ መልኩ እንድትመራ ምን አስቀምጧል? ይህንን አስተዳደራዊ መዋቅር ደግሞ አስቀምጧል። ስለዚህ ቤተክርስቲያን መንፈሳዊ ተቋምም ነች እንላለን ማለት ነው። ታዲያ አንዳንድ ጊዜ ሳይታወቅ ይሄ ተቋማዊ ይዘቷ በአንዳንድ ቦታዎች በአንዳንድ ሀገሮች በጣም ይለጠጥና ቤተክርስቲያንን ወዴት ይወስዳታል? ሕያው አካልነቷን እየቀየረ ወይ ደግሞ እያስረሳ ምን ያደርጋታል ማለት ነው?
ፈጽሞ ራሷን የቻለች ዓለማዊ ተቋም ወደ ማድረግ እንኳን ሊቀይራት ይችላል ወገኖች። አንድ ሰው ይህንን በተመለከተ ሲናገሩ እንዲህ አሉ። ዶክተር ሪቻርድ ሃልፈርሰን ይባላሉ። ይህ ሰው ከ1916 እስከ 1995 ዓመተ ምህረት እንደ አውሮፓውያን አቆጣጠር ማለት ነው ወይ ደግሞ እንደ ምዕራባውያን አቆጣጠር በህይወት የነበሩ ሰው ናቸው። እኚህ ሰው በዚሁ በአሜሪካን ምክር ቤት ውስጥ ቻፕለን ነበሩ ወይ ደግሞ የምክር ቤቱ ተመራጮች ሴኔተርስ የነሱ አገልጋይ ነበሩ። ይህ ሰው ታዲያ በ1984 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነው አሁንም አንድ ትልቅ የአንድ ቤተ እምነት ስብሰባ ተካሂዶ ነበር። የፕሬስቢቴሪያን ቤተክርስቲያን ጠቅላላ ጉባኤ ተደርጎ ነበር። ታዲያ በዚያ ቦታ ላይ እኚህ ሰው ተናጋሪ ነበሩና ይህንን እንዳሉ ይወሳል። አነብላችኋለሁ። እንዲህ ያሉ እኚህ ሰው በመጀመሪያ ቤተክርስቲያን ሕያው የሆነውን ክርስቶስን ያማከለ የወንዶችና የሴቶች ህብረት ነበረች አሉ ስለ ቤተክርስቲያን ሲናገሩ። እንግዲህ ቤተክርስቲያን ከአይሁዳውያን አልፋ ከእስራኤል ምድር አልፋ ወደ ግሪክ ሀገር ስትሄድ ወንጌል ወደዛ ተሻገረ ወደ ግሪክ ሀገር ስትሄድ እዛው ደግሞ የቆየች ሰነበተች ስትሄድ እንደ አንድ ፍልስፍና ሆነች አሉ ግሪክ ሀገር ውስጥ። ከዚያም ደግሞ ቤተክርስቲያን ወደ ሮም ስትሄድ የሮማ ኤምፓየር ዋና መቀመጫ የነበረው ቦታ ማለት ነው። እዛ ደግሞ ስትሄድ ኢንስቲትዩሽን ሆነች ወይ ደግሞ አንድ ተቋም ሆነች፣ ድርጅት ብቻ ሆነች። ከዚያ ደግሞ ወደ መላ አውሮፓ ሄደች አሉ። እዛ ደግሞ ስትሄድ ባህል ሆነች አሉ ቤተክርስቲያን። አውሮፓ ውስጥ አንዳንድ ሰዎች ወንጌል ሲመሰክሩ እኔ እኮ ተጠምቄያለሁ በ15 ዓመት ይሏቸዋል። ገና በልጅነት ተጠምቄያለሁ እና ምን ትነግረኛለህ ይሏቸዋል። ስለዚህ መንግስት የሚያውቀኝ ክርስቲያን ነኝ ይሏቸዋል። ፋልከ ደሞዜም ላይ ታክስ ለቤተክርስቲያን ይቆረጣል ይሏቸዋል። ባህል ሆነች አሉ። በመጨረሻም ወደ አሜሪካ ስትሄድ አሉ የንግድ ድርጅት ሆነች አሉ። ይሰው የቤተክርስቲያን ተቋማዊ ገጽታ ብቻ አጽንዖት ተሰጥቶት ሲለጠጥ ወገኖቼ፣ እንደዚሁ ደግሞ ከዋና መሰረቷ ከመጽሐፍ ቅዱስ ስታፈነግጥ ቤተክርስቲያን ምን ትሆናለች ማለት ነው? ድርጅት ብቻ ሆና ትቀራለች ማለት ነው። ነገር ግን ጌታ በቃል ውስጥ እንዳየነው ቤተክርስቲያን ሕያው አካል አድርጎ ነው የመሰረታት። እንዲሁ ደግሞ መንፈሳዊ ተቋም እንድትሆንም ደግሞ በውስጧ ግልጽ የሆነ መዋቅርን አስቀምጧል ወይ ደግሞ አስተዳደራዊ መዋቅርን አስቀምጧል። ታዲያ ይሄ ወደ ሁለተኛው ነጥባችን ይወስደናል። ቤተክርስቲያንና ይዘቷን አይተናል። ሁለተኛው ነጥባችን ደግሞ ቤተክርስቲያንና አገልግሎቷ የሚል ነው። እንግዲህ ቤተክርስቲያን ተልእኮ አላት። ዝም ብላ በዘፈቀደ ጌታ የመሰረታት ተቋም አይደለችም። የመሰረታት አካል አይደለችም። መዳረሻ አላት። ቤተክርስቲያን የምትሰራው ስራ አለ፣ ኃላፊነት አለባት። እግዚአብሔር ይመስገን። ይህ ኃላፊነት ደግሞ እዚህ ያለነውን እያንዳንዳችንን እንደዚሁ ደግሞ ይህን ቪዲዮ የምትመለከቱ ቅዱሳን እናንተንም ሁሉ ይመለከታል። ታዲያ ቤተክርስቲያንና አገልግሎቷ የሚለው በሁለተኛ ደረጃ ስንመለከት ቤተክርስቲያን ለአገልግሎት ተጠርታለች ወገኖች። ይሄን ነው በአጽንኦት የምንናገር። ለአገልግሎት ተለይታለች። መለኮታዊ ኃላፊነት አለባት። ይህ የቤተክርስቲያን ኃላፊነት ወይም ደግሞ ተልእኮ በሶስት ይከፈላል። ቤተክርስቲያን ከእግዚአብሔር ወይ ደግሞ ከጌታ የተሰጣት ተልእኮና አገልግሎት ኃላፊነት በሶስት ይከፈላል። እነዚህን በአንድ ላይ እንመለከትና ከዛም በኋላ ጸልየን እንጨርሳለን። የመጀመሪያው የቤተክርስቲያን ኃላፊነት ወይ ደግሞ አገልግሎት ምንድነው? አገልግሎት ለእግዚአብሔር በሚል አስቀምጨዋለሁ። አገልግሎት ለእግዚአብሔር። የቤተክርስቲያን ተቀዳሚ አገልግሎቷ ለማን ነው? ወደ ላይ
በቀጥታ vertically ለእግዚአብሔር በቀጥታ ለእግዚአብሔር ይህ የቤተክርስቲያን አገልግሎት ምን ይባላል? አምልኮ ይባላል። ሮሜ 15 ቁጥር 6 እና 9 ላይ እናገኘዋለን። ሮሜ 15 ቁጥር 6 እና 9 ላይ እንደዚሁ ደግሞ ኤፌሶን 1 ቁጥር 5 እና 6 ላይ እናገኘዋለን። ኤፌሶን 1 5 እና 6 ላይ እዚያው ኤፌሶን 1 ላይ ደግሞ 12 እና 14 ላይ እናገኘዋለን። 12 እና 14 ላይ ደግምላችኋለሁ። ኤፌሶን 1 ቁጥር 5 እና 6 እንዲሁ ደግሞ ኤፌሶን 1 ቁጥር 12 እና 14 ላይ እዚያው ኤፌሶን ውስጥ ደግሞ ኤፌሶን ምዕራፍ 3 ቁጥር 21 ላይ እናገኘዋለን። በአምልኮ ምን እናደርጋለን ካለ በአምልኮ ወደ እግዚአብሔር እንገሰግሳለን ወገኖች። በአምልኮ ወደ እግዚአብሔር እንቀርባለን። ኤፌሶን 2:13 ላይ ኤፌሶን 2:13 ላይ እግዚአብሔርን ስናመልክ ምን እያደረግን ነው? እግዚአብሔርን ስናመልክ ለእግዚአብሔር ክብርን እየሰጠን ነው። ለምን? እግዚአብሔር የመላው ዓለም ፈጣሪ ስለሆነ። እግዚአብሔር የመላው ዓለም ፍጥረተ ዓለምን እግዚአብሔር ካለመኖር ወደ መኖር አምጥቷል። ስለዚህ አምልኮ ለእሱ ይገባዋል። ራእይ 4:11 ላይ ይህን ነው የምታገኙት። ራእይ ምዕራፍ 4 ቁጥር 11 ላይ ጌታ የተመሰገነ ይሁን። ራእይ ምዕራፍ 4 ቁጥር 11 ላይ 24ቱ ሽማግሌዎች እግዚአብሔርን ወድቀው ሲያመልኩት እንመለከታለን። ቤተክርስቲያን ያንን ታደርጋለች። ፊት ለፊት እናየዋለን። ጌታ እግዚአብሔርን ፊት ለፊት እናየዋለን። ስናመልከው የዛን ጊዜ አይኖቻችን ጨፍረን አይደለም፣ እሱን እያየን በግልጽ እያየን እናመልከዋለን። ጌታ የተመሰገነ ይሁን። የቤተክርስቲያን ሁለተኛ አገልግሎቷ ደግሞ ለአባላቷ ነው። ቤተክርስቲያን አባላቷን ታገለግላለች ወገኖች። አገልግሎት ለእግዚአብሔር፣ አገልግሎት ለአባላት። ኤፌሶን 4 ከቁጥር 11 እስከ 12 ኤፌሶን 4 ከቁጥር 11 እስከ 12 ወደ ላይ በወጣ ጊዜ ምን አደረገ? ምርኮን ማረከ። ስጦታን ደግሞ ለማን ሰጠ? ለቤተ ክርስቲያን ሰጠ ብሎ ይናገራል። እነዚህን ስጦታዎች ደግሞ ይጠቅሳል እግዚአብሔር ቃል። አንዳንዶች ሐዋርያት፣ ሌሎች ደግሞ ነቢያት፣ ሌሎች ደግሞ አስተማሪዎች፣ ሌሎች ደግሞ መጋቢዎች፣ ሌሎች ደግሞ ወንጌል ሰባኪዎች። እነዚህ እንዲሆኑ ጌታ ሰጠ። ይህ ሁሉ ደግሞ ጌታ የሰጠው ለምንድን ነው ብለን ስንናገር ሁላችንም የእግዚአብሔር ልጅ በማወቅ ወደሚገኝ አንድነት እንድንደርስ፣ እነዚሁ ደግሞ ቅዱሳን ለበጎ ስራ ይዘጋጁ ዘንድ ነው። ቤተክርስቲያን የራሷ የሆኑትን የማገልገል ኃላፊነት አለባት። ቅድም እንደተነጋገርነው ተቋማዊ መዋቅር አላት። ቤተክርስቲያን መንፈሳዊ ተቋም ነች ተባብለናል። እግዚአብሔር የመሰረታት ተቋም እንደመሆኗ ደግሞ በውስጧ የተሰጣት ስጦታዎች አሉ። እነዚህ ስጦታዎች ግለሰቦች ናቸው። ለማስተዳደር፣ ለመመገብ፣ ለመምራት ጌታ ስጦታዎችን ሰጥቷል በቤት ውስጥ ማለት ነው። ስለዚህ ቤተክርስቲያን አባላቷን ታገለግላለች ማለት ነው። ይህ የቤተክርስቲያን የውስጥ አገልግሎት ምን ያካትታል ካለን ማንጻት፣ ማነጽ፣ ማስተማር፣ ማቅናትና ለአገልግሎት ማስታጠቅ ብሎ ማሰማራትን ይጨምራል። ደግምላችኋለሁ። የቤተክርስቲያን የውስጥ አገልግሎት ማንጻት፣ ማነጽ፣ ማስተማር፣ ማቅናት፣ ለአገልግሎት ማስታጠቅ ብሎም ማሰማራትን ይጨምራል።
አንደኛ ጴጥሮስ 5 ቁጥር 1 እና 2 ላይ አንደኛ ጴጥሮስ 5 1 እና 2 ላይ በማዕከላችሁ ላሉት ሽማግሌዎች እመክራለሁ ይላል ጴጥሮስ። የእግዚአብሔርን መንጋ በበጎ ፈቃድ እንዲጠብቁ ያስተምራል ወይ ደግሞ ይናገራል። የማንን መንጋ ነው የሚለው? የእግዚአብሔርን መንጋ። ለምንድን ነው? እነዚህ ሽማግሌዎች ጌታ የእረኞች አለቃ የሆነው ጌታ ኃላፊነት የሰጣቸው ወይ ደግሞ መክሊት የሰጣቸው ግለሰቦች ናቸው። ባለፈው ሳምንት እንደተነጋገርነው ጌታ ቤተክርስቲያንን በባለቤትነት ይዟል። ነገር ግን ደግሞ በአደራና በኃላፊነት አጥቢያ ቤተክርስቲያናትን እንዲያገለግሉ ደግሞ መሪዎችን ወይ ደግሞ ሽማግሌዎችን፣ መጋቢዎችን ወይ ደግሞ በተለያየ ስጦታ የሚያገለግሉትን በኃላፊነት ይሰጣል። ጴጥሮስ መንጋው የጌታ መሆኑን በደንብ የተረዳ ሰው ነው። ለምን? በዮሐንስ ወንጌል ምዕራፍ 21 ቁጥር 15-17 ላይ ከጌታ ጋር በነበረው ንግግር ይህንን በደንብ ተደርቷል። ዮሐንስ ወንጌል ምዕራፍ 21 ቁጥር 15-17 ጌታ ምን አለው? የምትወደኝ ከሆነ አለ ጠቦቶቼን ምን አድርጋል? መግብ፣ በጎቼን ደግሞ ጠብቅ፣ እንደገና ደግሞ በጎቼን መግብ አለው ጌታ። ስለዚህ ጴጥሮስ ይህንን በደንብ አድርጎ ተረድቷል ይህን ኃላፊነት። ስለዚህ እሱ ደግሞ ለሌሎች ሽማግሌዎች በተመሳሳይ ምን ይላል? በማዕከላችሁ ያለው የእግዚአብሔርን መንጋ በበጎ ፈቃድ ጠብቁት፣ በግድ ሳይሆን በበጎ ፈቃድ ጠብቁት፣ ለመንጋው ምሳሌ ሁኑ ደግሞ እያለ ይናገራል። ስለዚህ ቤተክርስቲያን የራሷ የሆኑትን ታገለግላለች። ወገኖች በመጎብኘት እንዲያገለግሉ ያስተምራል። በቤታቸው ጳውሎስ እንደዛ ብሎ ይናገራል። ወገኖች በሐዋርያት ሥራ ምዕራፍ 20 በቤታችሁ በመንገድ በጉባኤ በህብረትም የእግዚአብሔር ምክር ሁሉ አጠቃላይ የእግዚአብሔር ምክር ነገርኳችሁ እንጂ አንድም አላስቀረውባችሁም ይላል። አገልግሎቱ ገብቷችኋል። በአንድ አይነት መንገድና በአንድ አይነት ስፍራ ብቻ የነበረ በተለያየ መንገድ አገልግሎቱን ያቀርብ ነበር። ቤተክርስቲያን በአገልግሎት አሰጣጧ የክርስቶስን ባህሪ ትቀርጻለች። በቅዱሳን ውስጥ ቅዱሳን ክርስቶስን ወደ መምሰል እንዲያድጉ ታግዛለች። ኤፌሶን 2:20-22 ወገኖች መዳረሻ አለን። እንደ አካል እንደ ቤተክርስቲያን መዳረሻ አለን። ይህ መዳረሻ ደግሞ ምንድነው? ሮሜ 8:29 እንደሚነግረን የቤተክርስቲያን መዳረሻ ግን የልጁን መልክ መምሰል። እግዚአብሔር አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ምን አድርጓቸዋል? ወስኗቸዋል ብሎ ይናገራል። ምርጫ የለንም ወገኖች። እግዚአብሔር አብይ የሆነ እንድንመስለው ያስቀመጠው ምስል አለ። ያም ደግሞ ልጁን ነው። በዛ ሂደት ውስጥ ወደዚያ ልጁን ወደ መምሰል በምናደርገው ሂደት ውስጥ ቤተክርስቲያን ውስጥ የተሰጡ ስጦታዎች ከፍተኛ ኃላፊነት አለባቸው፣ ወይ ደግሞ እኛን ያግዙናል በዛ ሂደት ውስጥ ማለት ነው። የልጁን ምስል አስቀምጦ ጌታ እግዚአብሔር በቃ ይሄን ምሰለዋል። ስለዚህ በዚህ ምድር ላይ በሚኖረን ቆይታ በሚሰጠን አገልግሎት ሁሉ ወዴት እያደግን ነው ማለት ነው? በነገር ሁሉ እውነትን በፍቅር እያያዘን ራሱ ወደሆነ ወደ ክርስቶስ ምን እናደርጋለን? በህብረት እናድጋለን። ጌታ የተመሰገነ ወገኖች። ህይወታችን ስታቲክ አይደለም፣ አንድ ቦታ እንዲሁ የተቀመጠ አይደለም። ቤተክርስቲያን እንዲህ እንድትሆን አልተመሰረተችም፣ አልተፈጠረችም። ቤተክርስቲያን ስትፈጠር ስትመሰረትም ጌታ ያቀደው ምንድነው? የልጁን መልክ እንድትመስል አስቀድሞ ግብ ተልሞላት። በዛ ሂደት ውስጥ እያንዳንዳችን ድርሻ አለን ወገኖች። የቤተክርስቲያንን አስተዳደራዊ መዋቅር አይተናል። ነገር ግን በቤተክርስቲያን አጠቃላይ አካል ውስጥ ደግሞ የተለያዩ ስጦታዎች አሉ።
እግዚአብሔር በእናንተ በእያንዳንዳችሁ ውስጥ ያስቀመጠው ስጦታ አለ። ይሄን የምነግረው መልካም ስሜት እንዲሰማችሁ አይደለም፣ እንደሱ አይደለም፣ ቃሉ ስለሚል ነው የምነግራችሁ። ለእያንዳንዳችን የተሰጠን ስጦታ አለ። ይሄን ደግሞ በሮሜ ምዕራፍ 12 ላይ እናገኘዋለን። ሮሜ ምዕራፍ 12 ሮሜ 12 ከቁጥር 3 እስከ 8 በተሰጠ ልዩ ልዩ ስጦታ እናገልግል ወገኖች። እንደ እምነታችን መጠን ልዩ ልዩ ስጦታዎችን ጌታ ለእያንዳንዳችን ሰጥቶናል። ተቀዳሚ ኃላፊነታችን እንደ ግለሰብ አማኞች ምንድነው? መጀመሪያ ጌታ በእኔ ውስጥ ያስቀመጠው ስጦታ ምንድነው ብለን ለመረዳት እንሞክር። ምንድነው በቤተክርስቲያን ውስጥ ስታደርጉ ወደም ማድረግ እሻዋለሁ የምትሉት ነገር? ምኞታችንን ብቻ ማለት አይደለም ወገኖች። ሌላ ጊዜ ደግሞ ሌሎች ያዩልናል ስጦታዎቻችንን ማየት ብቻ አይደለም፣ ስጦታዎቻችንን ደግሞ ሌሎች ምን ያደርጋሉ? እንዲያድግ ያደርጋሉ ወገኖች። እኔ በእርግጠኝነት የምነግራችሁ በጥሩ እጅ ላይ እግዚአብሔር አስቀምጧቸዋል። እውነቴን ነው የምላችሁ። ጌታን አገለግላለሁ ብላችሁ የምታስቡ ከሆነ የተሰጣችሁ ስጦታ አለ። ያ ስጦታችሁ የሚወጣበት ጥሩ ህብረት ላይ ነው ያላችሁት። እግዚአብሔር ጥሩ መጋቢ እጅ ላይ ነው ያስቀመጣችሁ። ፓስተር ሳሙኤል በጣም ብዙ ሰዎችን ለአገልግሎት አብቅቷል። እውነቴን ነው፣ በጣም ብዙ ሰዎች እግዚአብሔር ጥሩ እጅ ላይ ነው ወስዶ ያስቀመጣችሁ። በተለያየ መንገድ ብዙዎችን ለአገልግሎት አብቅቷል። ኢንፋክት ከሀገር ቤት እንኳን ወደዚህ ሲመጣ እሱ በነበረበት የአገልግሎት በጣም ብዙ አገልግሎት ነበር የሚያገለግለው። ብዙ አጥቢያ ቤተክርስቲያናትን የሚሸፍን አገልግሎት ነበር። ብዙዎች የሚጠብቁት በቃ እንደሱ የተማረ ሰው ምናምን እንደሚያስቀምጥ፣ እሱ አስቦ ጸልዮ በዙሪያው ከነበሩ እሱ ይመራቸው ከነበሩ ወጣቶች መካከል አንዱን ወጣት በሱ ቦታ ያስቀምጥ። ያ ሰው ደግሞ እሱ ባስቀመጠው መንገድ የጌታን ስራ እያገለገለ ነው ባገሩ። ጌታ የተመሰገነ ይሁን። እግዚአብሔር ጥሩ እጅ ላይ ያስቀመጣችሁ። ይህንን እድል በደንብ ተጠቀሙበት። ጸጋችሁ የሚወጣበት ቦታ ነው፣ የምታርጉበት ቦታ ነው ወገኖች። ክብር ለጌታ ይሁን። ስለዚህ እያንዳንዳችን የተሰጠን ስጦታ አለ። ስለዚህ ሁላችንም በዚህ ሂደት ውስጥ ድርሻ አለን ማለት ነው። ታዲያ የቤተ ክርስቲያን በማስተዳደር አይነት አገልግሎት ላይ በመመገብ በመጠበቅ አገልግሎት ላይ ያሉ አገልጋዮች ኃላፊነት ምንድነው? ቅዱሳንን እንደተሰጣቸው ጸጋ መጠን እንዲያገለግሉ ማብቃት ነው፣ ማስታጠቅ ነው። እግዚአብሔር በዚህ ቦታ ያስታጥቃችኋል፣ እንዲመራችሁ በሰጣችሁ መሪ ለአገልግሎት እናንተን ያበቃችኋል። የሚገርማችሁ ነገር ምናገለግላቸው ሰዎች ሁሉ ጊዜ ከኛ ጋር ላይኖሩ ይችላሉ። በስራ፣ በትምህርት፣ በኑሮ፣ በትዳር በተለያየ ምክንያት ስፍራ ሊቀይሩ ይችላሉ። ወደ ተለያዩ አገሮችና አህጉሮች፣ ወደ ተለያዩ ከተሞች ሊዛወሩ ሊሄዱ ይችላሉ። ግን በእነሱ ላይ የምንዘራው ዘር ሁሉ ጊዜ ምን ይሆናል? ተከትሎ ይሄዳል። በሄዱበት እነዛ ሰዎች ጌታን የሚያገለግሉ ሰዎች ይሆናሉ። ክብር ለጌታ ይሁን። ስለዚህ መሬት የሚወድቅ ዘር የለም ማለት ነው። በሰዎች ላይ የምንዘራው ዘር ሰዎችን ለማብቃት፣ ሰዎችን ለማሰልጠን፣ ሰዎችን ለማገልገል የምንወስደው ጊዜ የባከነ ጊዜ አይደለም። ክብር ለጌታ ይሁን። ጊዜውን ጠብቆ ይበቅላል። በአንድ ትንሽ ከተማ የሚያገለግል አገልጋይ ነበርና የሚያገለግላቸው ሰዎች ደግሞ ጥቂት ናቸው። ታዲያ ያ ሰው በጣም አዘነ፣ ተስፋም ቆረጠ። በቃ ምንድነው አገለግላለሁ እድሜ ልኬ ምንም ለውጥ የለም፣ ፈቀቅ የሚል ነገር የለም፣ እንደዛ ብሎ ያስብ ነበር። በኋላ አንድ ዜና ይሰማል። ያ የሰማው ወሬ ምንድነው? አንድ አገልጋይ ተነስቷል የሚል ነበር።
በሌላ ቦታ ማለት ነው። የአገልጋይ ቻርልስ ስፐርጀን ይባላል። ቻርልስ ስፐርጀን እዛች ትንሽ ህብረት ውስጥ ያሰው ያገለግለው ነበር። ያንን ሰው ወደ ጌታ ያመራው ይህ ጥቂቶችን ያገለግል የነበረው ሰው። ማን ላይ እንደምትዘሩ አታውቁም ወገኖች፣ ማን ላይ እንደምትዘሩ አታውቁም። አሜን። ጌታ የተመሰገነ ይሁን። ስለዚህ ሳንታክት በጊዜው እንደምናጭድ አውቀን ጌታ እናገለግላለን። ቻርልስ ስፐርጀኖችን ላናፈራ እንችል ይሆናል፣ ነገር ግን በሰማይ ደግሞ ደመወዝ አለ። ከሁሉ በላይ ግን በዚህ ምድር ላይ ደግሞ ቤተክርስቲያንን እናንጻለን። እግዚአብሔር እንድትሆን ያቀደላትን ማንነት ትሆን ዘንድ የበኩላችንን ድርሻ እንወጣለን ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ተስዛው ይገወዝ ወገኖች፣ አገልግሎት እንደዚህ ነው። አገልግሎት በከንቱ የምንሰጠው ነገር አይደለም ፈጽሞ። በእግዚአብሔር ቤት ውስጥ አገልግላችሁ መሬት የሚወርቅ ነገር የለም። በሰማይ ደመወዝ አላችሁ ያለምንም ጥያቄ። ከሁሉ በላይ ደግሞ በዚህ ምድር የእግዚአብሔርን ዓላማ ታከናውናላችሁ። ቤተክርስቲያን እንድትሆን እግዚአብሔር ያቀደላትን ማንነት ትሆን ዘንድ ታግዛላችሁ በዛ ሂደት ውስጥ። ጌታ የተባረከ ይሁን። እንደዚያ ነው የምናደርገው ወገኖች። አገልግሎት እንደው ገብቷችኋል ቢጠፋ ብለን የምንሰራው ነገር አይደለም። አንድ ሰው ወደ አጎቱ ይሄዳልና አጎቱ የቤተክርስቲያን መሪ ናቸው። ታዲያ ምን ይላል? አጎቴ እባክህ ስራ ፈልግልኝ፣ እንደው ቢጠፋ ወንጌላዊነት ፈልግልኝ። አገልግሎት ወገኖቼ ቢጠፋ ብለን የምንሰራው ነገር አይደለም። እንደሱ አይደለም። ጌታ በሰጠን ጸጋ አማካኝነት ሆነ ብለን አቅደን የምናደርገው ነገር ነው። እድሉ ሲሰጠን አፈፍናል፣ ካልተሰጠን እንጠይቅ፣ ካልተሰጠን ጠይቀን እንጸልይ። ወገኖቼ ለማገልገል እንደው የምንችለው ነው ማድረግ ያለብን። ሰዎች ገብቷቸው እስኪቀሰቅሱን ፈጽሞ መጠበቅ የለብንም። ራሳችንን ቅድሚያ ለእግዚአብሔር ከዛም ደግሞ ለቤተ ክርስቲያን እንስጥ። የዚያን ጊዜ እግዚአብሔር በእኛ ይሰራል። ጌታ የተመሰገነ ይሁን። እግዚአብሔር ሰዎች ይፈልጋል ወገኖች። ቤተ ክርስቲያን በቂ አገልጋዮች አሏት ብላችሁ የምታምኑ ከሆነ ትክክለኛ እምነት አይመስልም። ከየትኛውም ጊዜ ይልቅ በእግዚአብሔር መንግስት ውስጥ ሰራተኞች የሚፈለጉበት ወቅት ነው። አካሉን ለማነጽ፣ ቅዱሳን ለበጎ ስራ ለማዘጋጀት፣ ወንጌል ደግሞ ያደረሳቸውን ወንጌል ለማድረስ ከየትኛውም ጊዜ ይልቅ እግዚአብሔር ሰዎች የሚፈልግበት ወቅት ላይ ነው ያለው። እናንተ ወገኖቼ እገሌ ከሌለ ብሎ እግዚአብሔር አያስባችሁም። እናንተ በራሳችሁ በጌታ ዘንድ አስፈላጊዎች ናችሁ። ጌታ እናንተ ላይ ደሙን ያፈሰሰው። ጌታ እናንተ ውስጥ መንፈሱን ነው ያስቀመጠው። ክብር ለጌታ ይሁን። የእግዚአብሔር መቅደሶች ነን፣ ተንቀሳቃሽ መቅደሶች። በምትሄዱበት እግዚአብሔርን ትወክላላችሁ። ክብር ለእግዚአብሔር ለአምላካችን። ይህ ወደ ሶስተኛውና ወደ መጨረሻው የቤተክርስቲያን ኃላፊነት ይወስደናል። ምንድነው ሶስተኛውና የመጨረሻው የቤተክርስቲያን ኃላፊነት? አገልግሎት ለዓለም ብየዋለሁ። አገልግሎት ለእግዚአብሔር፣ አገልግሎት ለአባላት፣ አገልግሎት ደግሞ ለዓለም። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 እስከ 20። ማቴዎስ 28 ከ18 እስከ 20። ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና ህዝቦችን ሁሉ ወይ ደግሞ በ1954 ተርጎ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያደረጋችሁ እያጠመቃችኋቸው
ያዘዝኳችሁን ሁሉ ደግሞ እንዲጠብቁ ምን ያደረጋችሁ እያስተማራችኋቸው ምኖች ያርጓቸው ደቀ መዛሙርት ያርጓቸው እነሆም እስከ ዓለም ፍጻሜ ድረስ እኔ ከማን ጋር ነኝ ከእናንተ ጋር ነኝ። ክብር ለእግዚአብሔር ለአምላካችን ይሁን። ማርቆስ ወንጌል ምዕራፍ 16 ቁጥር 15 ማርቆስ ወንጌል ምዕራፍ 16 ቁጥር 15 ወደ ዓለም ሁሉ ምን አድርጉ ሂዱ ወንጌልን ደግሞ ለማን ስበኩ ለፍጥረት ሁሉ ስበኩ። my goodness ክብር ለጌታ ይሁን። we are commissioned ወገኖቼ the church has been given its marching orders ከጌታ ዘንድ በተክሲያን ምን ተሰጥቷታል ወገኖቼ ሂዱ ሂጂ የሚል ትእዛዝ ተሰጥቷታል። ሉቃስ ምዕራፍ 24 ከቁጥር 44 እስከ 49 ሉቃስ 24 ከ44 እስከ 49 ጌታ ምን አለ? ንስሐ ለማን ሁሉ ይሰበካል? ለአሕዛብ ሁሉ ከኢየሩሳሌም ጀምሮ ይሰበካል። ጌታ የተመሰገነ ይሁን። ወገኖቼ ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ ሞቷል፣ ከዚያ ደግሞ ከሞት ደግሞ ተነስቷል ካልን ይህንን የሚያውጅ ደግሞ አካል ጌታ ፈጥሯል። ቤተክርስቲያን እንደ ፓስተር ቢል ሃይቦልስ አባባል ለዓለም ተስፋ ነች ወገኖች። ለዓለም መጥፎ ዜና ቤተክርስቲያን በጎ ዜና አላት። መጥፎ ዜና ማየት ከፈለጋችሁ እነግራችኋለሁ። all you have to do ዜና መክፈት ብቻ። በሬዲዮናችሁ ሊሆን ይችላል፣ በቴሌቪዥን ሊሆን ይችላል፣ ወይ ስልካችሁ ላይ ሊሆን ይችላል። እሱን ብቻ ክፈቱ። እንደ ጉድ ይነግራችኋል፣ እንደ ጉድ። ከዛ ይሰለቻችኋል። if you ask me እኔ አሁን ባለሁበት ደረጃ ዜና እየሰለቸኝ መጥቷል። ምክንያቱም ፖይንቱ ሊገባኝ አልቻለም። ገብታችሁ የሰውን ወልቪው የሰውን ምልከታ ርዕዮተ ዓለም እየቀረጸ ያለ የዜና አሰጣጥ ነው ማለት በሁሉም ዘንድ ነው ማለት። ስለዚህ ምሰማውን መምረጥ እሞክራለሁ። ዓለም መጥፎ ዜና አላት ወገኖቼ፣ እኛ በጎ ዜና አለን። በመላሹ ወንጌል ይባላል እሱ። ጌታ የተመሰገነ ይሁን። አሜን። በአንድ ዜና ብዙ ማስታወቂያዎች የ30 ደቂቃ ዜና ካለ ከዛ ውስጥ ደግሞ 10 ደቂቃ በላይ ምን ይሆናል? ማስታወቂያ ብቻ። ማስታወቂያ መሸጫ ነው ለካ ዜና። እኛ በሀገራችን እንደዛ ነበር የምናውቀው። ዜና ሲባል ዜና ነው የምናውቀው። በቃ ዜና ተጀምሮ ዜና ያበቃል። አሁን ዜና ማሻሻጫ ነው ለካ ወገኖች። ለዓለም መጥፎ ዜና፣ ለዓለም ማሻሻጫ ዜና፣ እኛ በጎ ዜና አለን። ወንጌል ይባላል። ጌታ የተመሰገነ ይሁን። የቤተ ክርስቲያን ሶስተኛው ኃላፊነቷ ለዓለም ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 21 ዮሐንስ ወንጌል ምዕራፍ 20 ቁጥር 21 በሉቃስ ላይ እንዳየነው ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ ለአሕዛብ ሁሉ ይሰበካል፣ ለሕዝቦች ሁሉ ይሰበካል ይላል። እናንተም ደግሞ ለዚህ ነገር ምስክሮች ናችሁ ወይ ደግሞ ምስክር ትሆናላችሁ። ነገር ግን ኃይል እስክትለብሱ ድረስ በየት ከተማ ቆዩ? በኢየሩሳሌም ከተማ ቆዩ። ዮሐንስ 20:21 ደግሞ ምንድነው የሚለው? አብ እኔን እንደላከኝ እኔ ደግሞ እናንተ ምን አልኳችሁ? ላኳችሁ። ጌታ በተላከበት በዚያው ሁኔታ እኛን ደግሞ ላከ። ቤተ ክርስቲያን ላከ፣ ሐዋርያትን ላከ። ክብር ለእግዚአብሔር ለአምላካችን ይሁን። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ሐዋርያት ሥራ ምዕራፍ 1 ቁጥር 8 ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህ አሉ ደቀ መዛሙርት። ምክንያቱም ጌታ ሊለያቸው ነው። ስለዚህ መውደቂያቸው መፈለግ አለባቸው። መንግስትን ትመልሳለህ ያሉ
ወደዚህ ትይዋላችሁ ለእናንተ ምንድነው መንግስት? ለእናንተ የማውቅ አልተሰጣችሁም። none of your business ባጭሩ የኔ መርሽና ይሄ ነገር ግን ምን አለ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ የኔ ፕሮግራም ይሄ ነው አለ ጌታ። ምን ትቀበላላችሁ? ኃይልን ትቀበላላችሁ። በኢየሩሳሌም በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ፣ ምስክሮቼ ትሆናላችሁ። ጌታ የተመሰገነ ይሁን። ሃሌሉያ። ጌታ ስለ መጨረሻው ዘመን ምልክቶች ሲናገር የተናገረውን ነገር ላስታውሳችሁ። ጌታ ምን አለ? ይህ የመንግስት ወንጌል ምስክር ይሆን ዘንድ በዓለም ሁሉ ምን ይሆናል? ይሰበካል። ከዚያ ምን ይመጣል? መጨረሻው ይመጣል። ወንጌል የዚህ ዓለም ዕጣ ፈንታ መቋጫው ገብቷችኋል? አንዱ ማሳያ ምንድነው ወገኖች? ጌታ እድል ይሰጣል ለሰው ልጆች ብሎ ማለት ነው። ቤተክርስቲያን አንድ ይህን መልእክት እንድታወጅ መጨረሻ ከመምጣቱ ጌታ እድል ይሰጣል ማለት ነው። ያ ጊዜ አሁን ይመስለኛል ያ ጊዜ እውነት ነው። ያላችሁበት ግዛት ጥቂት አበሾች ብቻ ያሉበት ግዛት ነው። ነገር ግን እነዚህን አበሾች ወንጌል መንገር የእናንተ ኃላፊነት ነው። የአፍ መፍቻ ቋንቋ የልብ ቋንቋ ነው ይላሉ። Mother tongue is the language of the heart. እናንተ ስትነግሯቸውና ሌሎች ሰዎች በሌላ ቋንቋ ሲነግሯቸው አንድ አይደለም ወገኖቼ። ፊታቸውን ሊያጠቁሩባችሁ ይችላሉ። ስልካቸውን ድሊት ሊያደርጉ ይችላሉ። እናንተ ስልክ ሊያጠፉ ይችላሉ። ከመንገድ ወደ ኋላ አትበሉ። ነገር ግን ኃላፊነታችሁ ለአበሾች ብቻ አይደለም። ኃላፊነታችሁ ለጎረቤቶቻችሁ ነው፣ ለሥራ ባልደረቦቻችሁ ነው። ኃላፊነታችሁ ተማሪዎች ሆናችሁ በትምህርት ቤት አብረዋችሁ ላሉ ሰዎች ነው። ኃላፊነታችሁ ለኃላፊ አግዳሚው ነው ወገኖች። ጌታ ማንን ልካለሁ ማንስ ይሄድልኛል ይላል። ማን ነው ለጌታ የሚሄድለት? አንድ ሰው፣ አንዲት ሴት፣ ጀግና ሴት፣ ጀግና ሰው። እግዚአብሔር ሰው ይፈልጋል ወገኖች። ጌታ ዓለሙን ከልጁ ጋር ለማስታረቅ በልጁ ዓለምን አስታርቋል። ነገር ግን ያንን የእርቅ ዜና የሚወስድለት ይፈልጋል። በእኛም የማስታረቅ ቃል አኖረ ይላል ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ። ስለዚህ ከእግዚአብሔር ጋር ታረቁ ብለን እናደርጋለን። ስለ ክርስቶስ እንማልዳለን፣ እናማጥናለን። ሰዎች ከእግዚአብሔር ጋር ታረቁ ብለን እኛ በጎ ዜና አለን ወገኖቼ። በክፉም በደጉም እናማጥናለን ሰዎችን። እባካችሁ ከእግዚአብሔር ጋር ታረቁ እንላለን። ቢጠማቸውም እንነግራቸዋለን፣ ባይጠማቸውም እንነግራቸዋለን። ቢሰሙ እንነግራቸዋለን፣ ባይሰሙም እንነግራቸዋለን። በቃል እንነግራቸዋለን፣ በጽሁፍ እንነግራቸዋለን፣ በስልክ እንነግራቸዋለን፣ በቴክስት እንነግራቸዋለን፣ በፌስቡክ በሌሎችም ማህበራዊ ድረገጾች እንነግራቸዋለን ወገኖቼ። ብቸኛው ተስፋ ጌታ ኢየሱስ ክርስቶስ ነው እንላቸዋለን። ይህ የቤተ ክርስቲያን ኃላፊነቷ ነው። እግዚአብሔር ይጠራችኋል ዛሬ። እግዚአብሔር ይጋብዛችኋል ዛሬ። ኑና ከኔ ጋር አብራችሁ ሰራተኞች ሁኑ ይላል ሐዋርያው ጳውሎስ እንዳለ። ከእግዚአብሔር ጋር አብረን ሰራተኞች ነን ይላል። እግዚአብሔር አብራችሁ ስሩ ይላል ወገኖቼ። እግዚአብሔር የድርሻችሁን እንድትወጡ ይጠራችኋል። የወንጌል አገልግሎት ቴርሞሜትራችሁ ምን እንደሚያመለክት አላውቅም። አንዳንዶቹ የተሳካላቸው ይመስላሉ፣ ውስጣቸው ግን አሁን ባዶ ነው። ቀፎ ያለ ኢየሱስ ሰው ባዶ ነው። የሚኖሩት ኑሮ ፌክ ነው ወገኖች፣ የእውነት አይደለም። ዓለም ነው አሰናለው የቁጭ ነው ወገኖች፣ የቁጭ ነው። ፌክ ኒውስ የሚለው የቁጭ ዜና ብየዋለሁ አለ። የሚኖሩት ነው ወገኖች፣ የእውነት አይደለም፣ የእውነት አይደለም። ከእናንተ ጋር ይስቃሉ፣ ቤት ገብተው ያለቅሳሉ፣ መለኪያ ጨብጠው አንበሳ ይመስላሉ፣ ቤታቸውን ላይ ይኖራሉ። ታሳበለዝ
ወገኖቼ ወንጌልን ለመናገር አሁን ጊዜው ነው። ለአለቃችሁ ወንጌል ለመንገር፣ ለአሰሪዎቻችሁ ለባልደረቦቻችሁ ወንጌል ለመንገር ጊዜው ነው። ይስማ። ከጠላችሁ ይጥላችሁ። ጌታንም ጠልተውታል። ወንጌል የምንሰብከው ወገኖቼ ሴሌብሪቲስ ለመሆን ታዋቂ ሰዎች ለመሆን አይደለም። አስከር ለማሸነፍ አይደለም። ወንጌል የምንሰብከው በሰማይ ሽልማት ለማግኘት ነው። ነፍሳት በምድር ለማዳን ነው። ክብር ለእግዚአብሔር ለአምላካችን ይሁን። ጊዜው ነው አሁን ወንጌል ለመንገር። አሁን ወይንም መቼ እንደዛ ነው ጨዋታው ወገኖቼ። ዛሬ ቆሟል ያላችሁ ሰዎች ነገ ሞቶ ሊጸጽታችሁ ይችላል። አሁን ጊዜያችሁን ውሰዱ። ወንጌል ስበኩ ወገኖቼ። እግዚአብሔር እድል ሰጥቷችኋል። በዚህ ምድር እየኖራችሁ ስለሚበላ ስለሚጠጣ አታስቡ። ቢያንስ በቀን 3 እንደምትመገቡ አምናለሁ፣ አውቃለሁ። በዚህ ምድር እየኖራችሁ ስለምግብ አይደለም ችግር። ሌሎች ነገሮች ጥያቄ ሊኖሩ ይችላሉ ወገኖቼ። ታዲያ የምትበሉት ጌታ ከሰጣችሁ ወንጌሉን ለምን አትናገሩ? እናንተ ካልነገራችኋቸው እንዴት ይሰማሉ? ያለ ሰባኪ እንዴት ይሰማሉ ይላል ቃሉ። እግዚአብሔር ከእናንተ ጋር መስራት ይፈልጋል። የእግዚአብሔር ቃል ለዛ ነው። እነሱም ወጥተው በየስፍራው ሁሉ አደረጉ፣ ሰበኩ። ጌታም ከነሱ ጋር ምን ያደርግ ነበር? ይሰራ ነበር። በሚከተሏቸው ምልክቶች ቃሉ ምን ያደርግ ነበር? ያጸና ነበር። ሐዋርያቱ ወደ ገሊላ ባህር ሄደው ቢች ላይ አልተዝናኑ፣ ወንጌል ላይ ሰበኩት። ስለዚህ ወንጌል ሲሰብኩ ጌታ አብሯቸው ይሰራ ነበር። ቁጭ ካለን እንዴት አድርጎ ነው እግዚአብሔር ከኛ ጋር የሚሰራው? ስንንቀሳቀስ ጌታ ከኛ ጋር ይሰራል። ይህንን የምነግራችሁ ወገኖች እናንተን ለመኮነን አይደለም። እኔ ከእናንተ የተሻልኩና የበለጥኩ ሰው ሆኜ ለመናገር አይደለም። ኃላፊነታችን ስለሆነ ነው። ይህን ቪዲዮ ለምትመለከቱ ሰዎች መልእክቱ ተመሳሳይ ነው። አሁን ወይንም መቼ ጌታ እስትንፋስ ሰጥቷቸዋል። አልጋ ላይ እስክትቀመጡ አልጋ ላይ እስክትተኙ አትጠብቁ። አሁን ተናገሩ። Make the most of your opportunities. It's now or never. አንዳንድ እድሎች ከእጅ ሲያመልጡ አይታወቁም። ዛሬ ያልነገራችኋቸው ሰዎች ነገ አታክሏቸው። ሰው እዚህ ሀገር ተንቀሳቃሽ ነው። ኑሮ በአንድ ግዛት ካልተመቸው ወደ ሌላ ቦታ ደግሞ ይሄዳል። ነገ ወገኖቼ የትም እንደማታገኛቸው ቦታ ሳይደርሱ ነገሯቸው። ነገ ወገኖቼ የትም መቼም ማታያቸው ቦታ ወደ ሲኦል ሳይገቡ ዛሬ ነገሯቸው። እግዚአብሔር የተለዩ ሱፐርስታሮችን አንቱ የተባሉ ጎምቱ የተባሉ ሰዎችን አይደለም የጠራው ለወንጌል አገልግሎት። እያንዳንዳችን እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። በእኛም ደግሞ የማስታረቅ ቃል አኖረ። ስለዚህ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እናደርጋለን? እንማልዳለን፣ እናማተናለን። በእኛ የማስታረቅ ቃል ጌታ አስቀምጧል። ከእግዚአብሔር ጋር የታረቀ ሰው ሁሉ የማስታረቅ የሚባል አገልግሎት ተሰጥቶታል። አሜን። አንዳንዶቻችሁ ጥሩ ድምፅ የላችሁ። ኢትስ ኦብቪየስ፣ ምንም ጥያቄ የለውም። አትቆጩ። አንዳንድ ሰዎች አሹፈውባችሁ ሊሆን ይችላል። አንተ ከምትዘምር ሽንት ቤት ተቀምጠህ ሰው አለ ብትል ይሻላል ብሏችሁ ሊሆን ይችላል። ኢትስ ኦኬ። እሱ ያለ መጨረሻ አይደለም። ሌላ አገልግሎት አለ፣ የማስታረቅ ይባላል። ጌታ የተመሰገነ ይሁን። አሜን። ጌታ የማስታረቅ አገልግሎት ሰጥቶናል። እያንዳንዳችን የማስታረቅ ይባላል ወገኖች። ለየት ያለ አገልግሎት ነው። ሰዎች ሲጠይቋችሁ ከዛሬ በኋላ ጸጋ የለኝም አትበሉ።
አገልግሎት አለ። የማስታረቅ ይባላል። እንግሊዝኛውን ከፈለጉ ሪኮንሲሊዬሽን ይባላል በሏቸው። አንዳንድ ሰው በእንግሊዝኛ አስተነግሩት ይሆናል የሚገባው እንግዲህ አላውቅም። የማስታረቅ አገልግሎት ጌታ ሰጥቶናል። አንደበታችሁን ክፈቱና ንገሩ፣ ይስማ። ምን ያደርጋችኋል? ምን ያመጣል? ምን ታመጣለች? እንኳን በዚህ ወገኖቼ የሃይማኖት ነፃነት ባለበት ምድር ላይ ዋጋ በሚከፈልበት ሰዎች በሚሰሙበት ምድር ላይ ቅዱሳን አንደበታቸውን አይሰሙም። እግዚአብሔር ይርዳል። የቤተ ክርስቲያን ኃላፊነቷ ለዓለም ነው። ለጠፋው ዓለም መንገድ ታሳያለች። ጌታ የተመሰገነ ይሁን። በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 14 እስከ 21 ነው የሚገኘው። ቅድም እንዲሁ የጠቀስኩት ቃል የማስታረቅ አገልግሎት የሚለው ሁለተኛ ቆሮንቶስ 5 ከ14 እስከ 21። አባላቷ ላልሆኑ ሰዎች የቆመች ብቸኛ ተቋም ቤተክርስቲያን ናት አለ አንድ ጸሐፊ። ደግሟል። አባላቷ ላልሆኑ ሰዎች የቆመች ብቸኛ ተቋም ቤተክርስቲያን ናት። The church is the only organization which stands for its non-members. ቤተክርስቲያን አባላቷን ብቻ አይደለም የምታገለግለው። ይሄ ሮታሪ ክለብ አይደለም ወገኖቼ። ቤተክርስቲያን አባላቷ ያልሆኑትም ሁሉ ታገለግላለች። አያችሁ፣ ቤተክርስቲያን የጎልፍ ክለብ አይደለችም ወገኖቼ። ጥቂት ሀብታሞች ገብቷቸዋል ቴክስት ተደራርገው ተሰባስበው በእንትን በገና ዶላ እንደው ገብቷቸው ቅሪላ ያጦዙ የሚጫወቱባት እየጠጡ ሚዝናኑባት ቦታ አለች ቤተክርስቲያን። ቤተክርስቲያን አባላቷ ላልሆኑ ደግሞ መልእክት ታስተላልፋለች። የምትለው ነገር አላት። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። ካትሪን ኩልመን የተባለች የወንጌል አገልጋይ ነበረች። እንዲህ አለች፣ በዓለም ላይ ያለው ብቸኛው ሰው አንተ ብትሆንና ብቸኛው ኃጢአተኛም ደግሞ አንተ ብትሆን እግዚአብሔር ስለ አንተ ልጁን ከመላክ አሁንም ወደኋላ አይልም አለች። ጌታ የተመሰገነ ይሁን። እግዚአብሔር ልጁን በእኛ ምሳሌ እኮ እንዲሞት ወሰነ። ልጁን ለእኔ ላከ ወገኖች። እኔን አንድ ሰው ቆጥሮ ማለት ከእኔን ከሰው ቆጥሮ አንተን ከሰው ቆጥሮ አንቺን ከሰው ቆጥሮ እግዚአብሔር ልጁን ላከ። ስለዚህ ልጅ የሚናገርለት ሰው ይፈልጋል። ስለዚህ ፍቅር የሚተርክለት ሰው ይፈልጋል። ጌታ የተመሰገነ ይሁን። ቤተክርስቲያን የክህነትን ተግባር መወጣት አለባት። አንደኛ ጴጥሮስ 2:9 የክህነትን ተግባር መወጣት አለባት። የወንጌል አገልግሎት እስከ ዓለም ፍጻሜ እና እስከ ምድር ዳርቻ ሊዘልቅ ይገባዋል። ደግሞአለሁ፣ የወንጌል አገልግሎት እስከ ዓለም ፍጻሜና እስከ ምድር ዳርቻ ሊዘልቅ ይገባዋል። ማቴዎስ 28:20 እነሆም እስከ ዓለም ፍጻሜ ድረስ እኔ ከማን ጋር ነኝ? ከእናንተ ጋር ነኝ። ስለዚህ ማንን ይደርሳል ወንጌሉ? አሕዛብን ሁሉ። እስከ መቼ? እስከ ዓለም ፍጻሜ። አያችሁ፣ ሐዋርያት ፈጽመውት ቢሆን ኖሮ ጌታ እስከ ዓለም ፍጻሜ ከእናንተ ጋር ሆናለሁ ብቻሉ። ምክንያቱም ሐዋርያት በቃ አበቁ። እዛ ጋር በትውልዳቸውን ያገለግሉት፣ ግን የሚቀጥል የሚነሳ ትውልድ ነበር። በየትውልዱ የምትነሳ ቤተክርስቲያን አለች። ጌታ ያንን ተመለከተ። እስከ ዓለም ፍጻሜ ከእናንተ ጋር ነኝ። የወንጌል አገልግሎት በመንፈስ ቅዱስ ኃይል የተሞሉ መንፈሳዊ ሰዎች የሚፈጽሙት መንፈሳዊ ስራ ነው። ደግምላችኋለሁ፣ የወንጌል አገልግሎት በመንፈስ ቅዱስ ኃይል የተሞሉ መንፈሳዊያን ሰዎች የሚፈጽሙት መንፈሳዊ ስራ ነው። The gospel is a spiritual task which is carried on, which is done by spiritual people who
have spiritual power or the power of the Holy Spirit. ጌታ ብቻችንን አልተሆንም ይህን ኃላፊነት እንድንወጣ እንደው ዝም ብሎ እስቲዱና ሞክሩ ከተሳካላችሁ አይደለም ያለው። ለዚህ ተልእኮ ማስፈጸሚያ ምን እንደሚያስፈልግ ያውቃለሁ አለ ጌታ። ተቀዳሚ ያደረገው ነገር ነው በጀት አልነበረ። ስለ በጀት አላወራም ጌታ። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ምን ትቀበላላችሁ? ኃይል። ጌታ ያውቃል ኃይል ነበር የሚያስፈልገው። ስትራቴጂ አልነበረም የሚያስፈልገው ለወንጌል አገልግሎት። ተቀዳሚ ማለት ነው። አሁን በቀደም ተከተል ስናስቀምጠው የሚያስፈልገው ኃይል ነበር መጀመሪያ። ጌታ ይነን ያቀ ስለዚህ ኃይል በእናንተ ላይ ኃይል እስክትለብሱ በኢየሩሳሌም ከተማ ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ስታነቡ በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድነት በላይኛው ቤት ተቀምጠው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ያለ ምን ድምፅ ሰሙ። ተቀምጠው የነበሩበት ቤት ሞላ። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። በእያንዳንዳቸው ላይ ምን አለባቸው? ተቀመጠባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በልዩ ልዩ ቋንቋዎች ምን ያደርጉ ጀመር? ይናገሩ ጀመር። ጌታ የተመሰገነ ይሁን። ከዓለም ዙሪያ ደግሞ የተሰበሰቡ በዓልን የሚያከብሩ ሰዎች ተገኙ። እነዚያ ሰዎች ድምፁን ሲሰሙ አላመኑ። ምክንያቱም እነዚያ ኳይት የነበሩ ድምፅ አጥፍተው ደረጃ ሲወጡና ሲወርዱ እንኳን ወደ ላይኛው ቤት ተጠንቅቀው የሚያደርጉ ደቀ መዛሙርት። ምክንያቱም አይሁድን ፈርተው ተቀምጠው የነበሩ ሰዎች ናቸው። እነዚህ ሰዎች አሁን መጮህ ጀመሩ። አገር ሰላም አይደለም እንዴ ያሉ በዓለ ሃምሳን ለማክበር የመጡ ሰዎች። ከዛ ጴጥሮስ እድል ተጠቀመ። ከ11 ጋር ቆመና ምን አለ? ግራ ለተጋቡት እነዚህ ሰዎች በእስራኤል የምትኖሩ በይሁዳ በኢየሩሳሌም የምትኖሩ ይህ እናንተ እንደምታስቡት አይደለም። ነገር ግን ይህ በሶስተኛው ሰዓት ነው ገና። ይህ በነብዩ በኢዩኤል የተባለው ነው። ሐዋርያት ሥራ ምዕራፍ 2 ከቁጥር 17 ያለው ነው። በመጨረሻው ዘመን እግዚአብሔር እንዲላል ሥጋ በለበሰ ሁሉ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ። ወንዶችና ሴቶች ልጆቻችሁ ምን ያደርጋሉ? ትንቢት ይናገራሉ። ጎበዞቻችሁ ምን ያደርጋሉ? ራእይን ያያሉ። ሽማግሌዎቻችሁ ህልምን ያልማሉ። በዚያችም ወራት በወንዶችና በሴቶች ባላችሁ ላይ ከመንፈሴ ያፈሳለሁ። ስለዚህ ጌታ ምን አለ? ይህ የወንጌል አገልግሎት በመንፈስ ቅዱስ ኃይል ነው የሚሆነው። ጴጥሮስ ያንን ሲያስተጋባ ታያለህ። ከብሉይ ኪዳን ተቀሰ ያ ትንቢት አሁን ተፈጽሟል። ይህ የምታዩት የመጨረሻው ዘመን ነው። ጌታ መንፈሱን አፈሰሰ አላቸው። ክብር ለጌታ ይሁን። በዚያ ቀን 3000 ሰዎች ወደዚያ ህብረት ተጨመሩ። 3000 ሰዎች ፓስተር አስበው፣ እዚህ ጉባኤ ላይ 3000 ሰዎች ቢጨመሩ ምንድነው ወዲያው የሚታሰበው? ወዲያው በሺፍት ለመስራት ነው አይደል? ሺፍት ነው የሚታሰበው። ሰው ብቻ 3000 ሰው አካውንት አያደርግም። ህንጻው 3000 ሰዎች በአንድ ቀን። እንደዚሁ ደግሞ በሐዋርያት ሥራ ምዕራፍ 10 ላይ ስታነቡ ሐዋርያት ሥራ ምዕራፍ 10 ከቁጥር 44 እስከ 46 ቆርኔሌዎስና ቤተሰቡን ትመለከታላችሁ። ቆርኔሌዎስና ቤተሰቡ እግዚአብሔር ማንንም ሰው እርኩስ ነው እንዳለ ተናገረኝ አለ ጴጥሮስ ጌታ ራእይ ካሳየው በኋላ። ታዲያ ከዚያ ጀምሮ ወንጌልን ሲሰብክላቸው የተሰበሰቡት ሰዎች አይሁዳውያን ነበሩ። ወገኖች የተሰበሰቡት ሰዎች ምኖች ነበሩ? አሕዛቦች ነበሩ። ቃሉን በሰሙት ሁሉ ላይ ጴጥሮስ ቃሉን እየተናገረ ሳለ መንፈስ ቅዱስ ወረደባቸው። በልዩ ልዩ ቋንቋዎች ተናገሩ። ጌታ የተመሰገነ ይሁን። ሐዋርያት ሥራ 19 ከቁጥር 1 እስከ 8
በኤፌሶን ከተማ ጳውሎስ ከማን ጋር ተገናኘ? የዮሐንስ ደቀ መዛሙርት ነን ከሚሉ ሰዎች ጋር። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ አላቸው። ለምን? ኃይል ያስፈልጋቸው። መንፈስ ቅዱስ እንዳለ እንኳን አልሰማንም። ታዲያ በምን ተጠመቃችሁ? በዮሐንስ ጥምቀት። ሰዎች ደግሞ ከዛ በኋላ በኢየሱስ ተጠምቀዋል። ይህ ዮሐንስ ጥምቀት የንስሐ ጥምቀት ብቻ ነበር። ሰዎቹን አጠመቃቸው፣ እጆቹንም ጫነባቸው፣ መንፈስ ቅዱስ ወረደባቸው። በልዩ ቋንቋዎች ተናገሩ፣ ትንቢትም ተናገሩ። ሰዎቹም ስንት ያሉ ነበር? 12 ያሉ ነበር። ጌታ ብቻችንን አልተወንም ወገኖች። ተልእኮ ሰጠ ለቤተ ክርስቲያን። ተልእኮን መፈጸም ትችል ዘንድ ደግሞ የመንፈስ ቅዱስን ኃይል አዘዘ ጌታ። ሌሎች ነገሮች ገንዘብ፣ ስልት፣ እነዚህ ከኋላ የሚመጡ ናቸው፣ ቀዳሚዎች አይደሉም። ቤተ ክርስቲያን ወገኖቼ ምንድነች? ተባብረናል። ሕያው አካል ናት። ቤተ ክርስቲያን ደግሞ ምንድነች? መንፈሳዊ ተቋም ነች። ቤተ ክርስቲያን ደግሞ ኃላፊነት ተሰጥቷታል። ኃላፊነቷ ለማን ነው? ለእግዚአብሔር። ኃላፊነቷ ደግሞ አገልግሎቷ በሁለተኛ ደረጃ ለአባላት፣ ኃላፊነቷ ለታ ይህንን ታስፈጽም ዘንድ ደግሞ ቤተ ክርስቲያን መንፈስ ቅዱስ ኃይል ተሰጥቷታል። ጌታ የተመሰገነ። ያ የመንፈስ ቅዱስ ኃይል እኛን ጌታ ለቤተ ክርስቲያን የሰጠውን ዓለምን በወንጌል የመድረስና የማዳረስ አገልግሎት ተፈጽም ያስችላል። ጌታ የተባረከ ይሁን። አንተ ያ